ዛሬ ማሳያችሁ ከዩቲዩብ ገመዳችን እንዴት አድርገን ክሪምፕ እንደምናደርግ ነው። ክሪምፕ ለማድረግ እንግዲህ ቱልኪት ያስፈልገናል። ቱልኪታችን ላይ ምን ያስፈልጋሉ? ቴስተር ያስፈልጋል። ቴስተር፣ ፓንቸር እንኳን ለአሁን አያስፈልገንም። ካተርና ሼልደር ሪሙቨር ይሄ መጫንቱን ለማስወገድ የሚያገለግለን ነው። ይሄኛው ደግሞ ክሪምፐር ያስፈልገናል ማለት ነው። ስለዚህ አሁን ክሪምፕ ለማድረግ መጀመሪያ በዚች ኤክስተርናል ሼልዷን ቀስ አድርገን እናስወግዳለን ማለት ነው። ካስገባን በኋላ አንድ ዙር ቀስ አድርገን እናንተናለን። ዜን በጥንቃቄችን የተቆረጠችውን እናስወግዳታለን። ችን ካስወገድን በኋላ እነዚህ ተጠናከሮችን ወይም ጨርቆችን በጀስት በከተሯም ማስወጣት እንችላለን። እንደዚህ እናደርጋለን። ሁሉንም ጥምጥሞቹን በጥንቃቄ ለብቻ እንላለን። ከዛ መሀል ላይ ያለችውን ጎማ ነገሯንም ከታርገን እናወጣለን። ገመዶቹ እንዳይነካብን፣ ይሄ ካታሩ ገመዶቹ እንዳይነካብን በጥንቃቄ መሆን አለበት። ዘን ይሄን ካደረግን በኋላ እነዚህ ጥምጥሞችን ማስወገድ ማድረግ አለብን። ምክንያቱም እዚህ rj45 ዋጋ ሲገባ እንዳያስቸግረን ማለት ነው። በጥንቃቄ ሁሉንም እንላቸዋለን። ዜና አሁን ኦርደራችን ምንድነው የሚሆነው? ዋይት ኦሬንጅ፣ በዋይት ግሪንም መጀመር ይቻላል። ነገር ግን እኔ የምሰራው በዋይት ኦሬንጅ ነው የምጀምረው። ዋይት ኦሬንጅ ቺት፣ ዜን ኦሬንጅ፣ ይሄን በደንብ እንትን ብንለው መልካም ነው። ዋይት ኦሬንጅ፣ ዜን ዋይት ግሪን፣ ነጭ አለባትን ግሪን ማለት ነው። ዋይት ግሪን፣ ዜን ብሉ እናስገባለን። ዋይት ብሉ፣ ዜን ግሪን እናስገባለን። ግሪን፣ ከዛ ዋይት ብራውን ነው እናስገባ። ዋይት ብራውን፣ ዜን ብራውን፣ እነዚህን ከለሮቹን በትክክል ከደረደርን በኋላ ይህን በደንብ ጠበቅ ማድረግ አለብን። የካት 6 እና የ5 የተለያየ ገመድ ታይፕ አለ። የነሱ ጥንካሬያቸው ሃይ ስለሆነ ካት 6ዎች እሱ በደንብ ይሄን ማለት አለብን። ከለሮቹን በዚህ መልኩ አሬንጅ አድርገን ከጨረስን በኋላ ወደ እንትና ነው የምንሄደው። ጀስት በዚህ መልኩ በትክክል አሬንጅ መሆኑን እናያለን። ዋይት ኦሬንጅ፣ ዋይት ግሪን፣ ብሉ፣ ዋይት ብሉ፣ ግሪን፣ ዋይት ብራውን በዚህ መሆናቸው ትንካሉ በኋላ ጀስት በዚህ ከዚህ ገመዱ ይሄ ጎማ ነገሩ ሸልድዱ ማለት ነው። ከዚች መውጣት ስለሌለበት ለክተን ወይም በጣታችን እንደዚህ አድርገን ነው የምንቆርጠው። ዜን ስለዚህ እዚህ ላይ ነው የምንቆርጣት። ጀስት ከተር ነች። በዚህ በጥንቃቄ በጣታችን በዚህ በኩል እንዳንይዘው ጣታችን አድርገን በጥንቃቄ ነው የምንቆርጠው። ይህን ካደረግን በኋላ እቺን ጥማን በስተስራ አድርገን ማስገባት እዚህ ማድረግ እንችላለን።
ዘን በዚህ በኩል ሁሉም ብቅ ማለታቸውን ሁሉም መውጣታቸውን ቼክ እናደርጋለን። በደንብ እንገፋዋለን። እዚህ ላይ በደንብ እንገፋውና ሁሉም መውጣታቸውን እዚህ ጋር ብቅ ማለታቸውን እናያለን። ስለዚህ ሁሉም እዚህ ላይ ከታዩን በኋላ ጀስት ክሪምፐሩን እናወጣለን። ክሪምፐሩ እንደዚህ ከሆነ ጀስት ለካስ እናደርጋ ሰፋ ይላል። በዚች በኩል ክሪምፐሯን ማለት ነው እናመጣለን። ይሄ rj45 ስለሆነች ማለት ነው። በግራ እጃችን በደንብ እንገፋታለን። በዚህ በኩል መውጣታቸውን ቼክ ለማድረግ ማለት ነው። ዜኖች ካስገባን በኋላ እናደርጋለን። አሁን የመጨረሻው ይሄኛውን ጫፍ በተመሳሳይ ነው ያደረኩት። ፓራላል የሚባለው ነው ስትሬት ስሩ ማለት ነው። ይሄኛውን በዋይት ኦሬንጅ ነው የጀመርኩት። ይሄኛውንም ይሄንን በዋይት ኦሬንጅ ነው የሰራሁት። ስለዚህ ስትሬት ስሩ ክሪምፒንግ ነው። አሁን በቴስተሩ ቴስት አደርጋለሁ ማለት ነው። ቴስት ሳደርግ ምንድነው እኩል ነው ማንበብ ያለበት። ይሄኛው ቴስተር ነው። ይሄን ኦን አደርጋለሁ። እዚህ ላይ ኦን ካደረኩኝ በኋላ እዚህ ላይ rj45 ምትላለች፣ እዚህ ጋር rj11 የሚላለ እኔ rj45 ምትለዋ ላይ እዚህ ጋር ነው እንትን ማረጋት rj45 ስለሆነ ማለት ነው። ስለዚህ ይሄኛውን አንዱኛውን ጫፍ እዚህ ላይ አስገባለሁ። ሁለተኛውን ጫፍ ደግሞ በዚህ በኩል ማለት ነው እዚህ ላይ rj45 አለቻት እቺን እዚህ ጋር አስገባለሁ። ዜን ካስገባን በኋላ ቼክ አደርጋለሁ። ስለዚህ አሁን ከ1 እስከ 8 ያለ ምንም ኤረር እያበራልኝ ነው ማለት ነው። ሁለቱም ጋር ምንም ጃምፕ መኖር የለበትም። ከ1 እስከ 8 በትክክል ራን መሆኑን ሁለቱም ጋር ቼክ አደርጋለሁ። ስለዚህ በትክክል ተሰርቷል ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ። ጥያቄም ሆነ አስተያየት ካላችሁ ከስር በኮሜንቷ ቦታ ላይ ጻፉልኝ። እንዲሁም ደግሞ ቪዲዮውን ከወደዳችሁት ላይክ በማድረግ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።